ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። ዛሬም እንደተለመደው የተለያዩ መረጃዎች ይዘን መጥተናል። ከአዲስ አበባ ሁለት የሚሆኑ የመዝናኛ መረጃዎች አሉን። አንድ ደግሞ ወቅታዊ የሆነ ሀገራችንን የሚመለከት ፖለቲካዊ ይዘት ያለው መረጃ አለን። እነዚህን ልናቀርብላችሁ ነው የመጣ ነው። ወደ መጀመሪያው መረጃ ስወስዳችሁ እንግዲህ ሃናን ታሪክ በኢትዮጵያ 1 ሚሊዮን ኢንስታግራም ፎሎወር በማግኘት የመጀመሪያ ኢትዮጵያዊት ታዋቂ አርቲስት ሆናለች። ይህንንም አስመልክታ እንግዲህ ብዙ ሰው ያነጋገረ አንድ ቪዲዮ ለቃለች። እንደዚሁም የተለያዩ ምስሎች የምትመለከቷቸውን ለቃለች በኢንስታግራሟ ገጽ። ይህንን መልእክት ብላለች፣ ዛሬ በጣም ልዩ ቀን ነች። በሀገራችን ኢትዮጵያ ለመጀመሪያ ጊዜ በኢትዮጵያ ኢንስታግራም ታሪክ በእናንተ በአድናቂዎችና በተከታታዮች እርዳታ የመጀመሪያዋ ሚሊዮን የተቀላቀልኩ እንስቶኛለሁ። ውድ ተከታታዮች እንኳን ደስ አለን። ይህን ሁሉ ስኬት የመጣው ከእግዚአብሔር ቀጥሎ ህልሜ እንዲሳካ ስለደገፋችሁኝ ምስጋና የበዛ ነው ይላል። ስለዚህ እንግዲህ በኢንስታግራም 1 ሚሊዮን ተከታይ በማግኘት ሪከርድ ሰብራለች። በጣም ደስ ብሏትም የተለያዩ ምስሎች፣ ቪዲዮዎች ለቃለች። እኛም ከአዲስ አበባ እንኳን ደስ ያለሽ ነው የምንለው። በጣም አሪፍ ነው፣ በርቺ። እስቲ እንወያይበት። አንዳንድ ሰዎች ይሄ ሁሉ ፎቶ ይሄ ሁሉ ቪዲዮ ያስፈልጋል ወይ ይላሉ። እስቲ እናንተስ በዚህ ዙሪያ ላይ የምትሉት ካለ እንወያይበት። ወደሚቀጥለው መረጃ ወስዳችኋለሁ። እንግዲህ እቺን 2-3 ወር በጣም አነጋጋሪ የሆነው ታሪኩ ዲሽታ ጊና ተመልሶ ወደ ጂንካ ወደ ሀገሩ ወደ ተመልሷል። የአዲስ አበባ ቆይታውን ጨርሶ ማለት ነው። ቃል በገባው መሰረት ተመልሶ እንግዲህ ወደ ግብርናው መጥቷል። እዛም ሲደርስ እንግዲህ በጣም ደማቅ የሆነ አቀባበል ተደርጎለታል። በጣም ደስ በሚል ሁኔታ የተለያዩ ሽልማቶችንም እንደዚሁ ሰብስቧል። ታሪኩ እንግዲህ በዲሽታ ጊና ኢትዮጵያ ውስጥ ብቻ ሳይሆን የተለያዩ ሀገራት አድማጭን ያገኘ በአንድ ሲንግል እንግዲህ አልበም ከሰሩት በላይ የሆነ በጣም ደስ የሚል ጎበዝ አርቲስት ነው። ታሪኩ እንግዲህ እስካሁን የተለያዩ ሽልማቶች አግኝቷል። ባለፈው ሁለት ኃይሌ 100 ሺህ ሰጥቶታል። የጂንካ ከተማ አስተዳደር ደግሞ 470 ካሬ ሜትር የሚሆን ቦታ እና እንደዚሁም የዞን አስተዳደሩ 100 ሺህ ብር ሸልሞታል። የተለያዩ ሽልማቶች አግኝቷል። በጣም ብዙ ሺህ ብሮች ሰብስበዋል። እዚህ ሊስቱን እንደምታዩት በጣም ብዙ ብር አግኝቷል። በተገቢው መልኩ ደግሞ ወደ ሀገሩም ሲመለስ አቀባበል ተደርጎለታል። እንደሚታወቀው ድምፁ በጣም እንደና አስቴር ወይ ደግሞ እንደ ነጥላውን ሆኖ አይደለም። መልእክቱ ያው ጠንካራና ወቅታዊ ስለሆነ እንዲሁም ብዙዎቻችንን የሚያስማማ ስለሆነ ነው እንዲህ ተቀባይነት ያገኘውና በጣም ደስ ይላል። እንኳን ደስ አለን የምንለው ይገባሃልም ነው የምንለው። ወደ መጨረሻው መረጃ ስወስዳችሁ ያው ትንሽ አሳሳቢ ነው የአሜሪካ ጉዳይ። ባለፈው ኢትዮጵያ ፖለቲከኞች ላይ የቪዛ እገዳ ተደርጎ ነበረ። ዛሬ ደግሞ በማስከተል የአሜሪካው ፕሬዚዳንት ጆ ባይደን በአስቸኳይ የተኩስ አቁም እንዲደረግ እና የኤርትራ ወታደሮች እና የአማራ ልዩ ኃይሎች ከትግራይ እንዲወጡ በአስቸኳይ እንዲወጡ ብለው ዛሬ አሳስበዋል። እንደዚሁም ከግብጽ እና ከሱዳን ጋር ያለውን የዚህ የአባይን ጉዳይም በሰላም መንገድ እንዲፈታ አሳስበዋል። ነገሩ በጣም በተደጋጋሚ እንግዲህ የዚህ የኤርትራ ጦርና የአማራ ልዩ ኃይል ይውጣ የሚለው ነገር ትንሽ ተደጋገመ። ያው እንደሚታወቀው ሉዓላዊ ሀገር ነን። ነገር ግን ያው እንግዲህ ፕሬዚዳንቱ ጋር ደርሶ ዛሬ ጆ ባይደን ይህንን መልእክት አስተላልፈዋል ማለት ነው። በተያያዘ ዜና እንግዲህ ብርሃኑ ጁላ ኤታማዦር ሹማችን ማለት ነው የኤርትራ ጦር ከትግራይ እንዲወጣ ደብዳቤ እንደጻፉ ለኤርትራ መንግስት ታውቋል። እስቲ እንግዲህ የሚሆነው እናያለን።
የዚህ አባይ ጉዳይ በእጅ አዙር እየመጣብን ነው። ግብጽም በተለያዩ ሀገራት እየዞረች በተለይ እዚህ ምስራቅ አፍሪካ ላይ እየዞረች ድምጽ እየሰበሰበች ትገኛለች። ዛሬ ሰውየው እንግዲህ ጅቡቲ ገብቷል። አልሲሲ እንግዲህ ከኬንያም ጋር ባለፈው የዚህ ስምምነት ተፈራርመዋል። ያው ሱዳን ናት። ከቡሩንዲም እንደዚሁ ግንኙነት አላቸው። ለማንኛውም አልሲሲ አርፎ አልተቀመጠም። አሜሪካም ወደ ግብጽ እያዳላች ትገኛለች። ስለዚህ አንዳንድ ተንታኞች እንደሚሉት እንግዲህ የማይቀር ጦርነት እየመጣ ነው ይባላል። ያው ፈጣሪ ጠብቀን ነው የሚባለው። ለማንኛውም ጆ ባይደን እንዲህ ጠንከር ያለ መልእክት አስተላልፈዋል ማለት ነው። እስቲ እንወያይበት ሁሉንም ርዕስ ደግሜ እስከማገኛችሁ ድረስ በሌላ መረጃ ሼር፣ ሰብስክራይብ፣ ላይክ በማድረግ የአዲስ አበባ ቤተሰብ ይሁኑ። አብራችሁ ስለነበራችሁ እናመሰግናለን። የነገ ሰው ይበለን። ጤና ይስጥልኝ።